ይህ ጦርነት ኢኮኖሚውን እጅጉን ጎድቶታል። ጦርነቱ ብቻ ሳይሆን በመራባውያን የሚካሄደው ሴራና ሻጥር ኢትዮጵያን ወደ ቁልቁል ይዞ እንዲሄድ በተጠና መልኩ እየተሰራ ነው። ህወሓት ከሰባት ወራት በፊት በአፋር፣ በሰሜንና ደቡብ ወሎ፣ በኦሮሞ ብሔረሰብ ልዩ ዞን ሰሜን ሸዋ፣ በኦሮሚያ ብሔረሰብ ልዩ ዞን ሰሜን ሸዋ፣ ሰሜን ጎንደር፣ በዋግምራ ብሔረሰብ ልዩ ዞንና በአፋር ክልል ያደረሰው ጉዳት አልበቃም ብሎት ጦርነቱን ወደ ሌላ አቅጣጫ ለማዞር እየተንቀሳቀሰ እንደሆነ መረጃዎች እየወጡ ይገኛሉ። የአማራ ክልል ብቻ ከወራት በፊት ባወጣው ሪፖርት ከ281 ቢሊዮን ብር በላይ እንደወደመ አሳውቋል። ይህ ሪፖርት በወጣበት ወቅት ደቡብ ወሎ፣ የኦሮሞ ብሔረሰብ ልዩ ዞንና ሰሜን ሸዋ በመንግስት ኃይሎች ስር የነበሩ ሲሆን እነዚህ አካባቢዎች በህወሓት እጅ ስር ከገቡ ወዲህ እጅግ አስከፊ ሰብአዊና ቁሳዊ ውድመት ያስከተሉ እንደሆነ ቢነገርም የደረሰው ጉዳት ግን በትክክል ምን ያህል እንደሆነ የተጠቃለለ መረጃ የለም። እነዚህና ሌሎችም ጉዳዮች ተደማምረው ከጦርነቱ ማብቃት በኋላ ያለውን ጊዜ ለኢትዮጵያውያን በተለይም በጦርነቱ በቀጥታ ለተጎዱት የአማራና የአፋር ክልል ህዝቦች ከባድ ያደርገዋል። ከሐዘንና ከቁዘማ ወጥተን ይህንን ከባድ ጊዜ እንዴት እንለፈው? ከሁለተኛው የዓለም ጦርነት ማብቃት በኋላ በጦርነቱ ሳቢያ የወደመውን ኢኮኖሚ መገንባትና ወደ ቀድሞ ለመመለስ ለአውሮፓውያኑ በራሳቸው አቅም የማይቻል ነበር። ይህ የአውሮፓውያንን ውድመትና ውድቀት በተዘዋዋሪ የአሜሪካንም ውድቀት ነበር። ስለዚህ አሜሪካውያኑ አውሮፓን ለማስነሳትና ኢኮኖሚውን ለማገንባት የተለየ እቅድ ይዘው ወደ አውሮፓ አቀኑ። በዚህ እቅድ መሰረት የተንኮታኮተውን የአውሮፓ ኢኮኖሚ በአጭር ጊዜ ማገገም ቻለ። ዛሬ በአማራና አፋር ክልሎች የተጎዳው ኢኮኖሚ በመንግስት ብቻ የሚጠገን አይደለም። ምዕራባውያንና ተላላኪ ተቃውማቶቻቸውም መጥተው ይረዱናል ብሎ መጠበቅ ሞኝነት ነው። ምክንያቱም በችግር የሚንገላታውን የደሴና የኮምቦልቻ ህዝብ እንኳን ህወሓት መጋዘናችንን ዘርፎ ስለሄደ እርዳታ መስጠት አቁመናል ብለው በችግር ላይ ባለው ህዝባችን ሲሳለቁ ተመልክተናል። ልክ አሜሪካውያኑ የአውሮፓን ኢኮኖሚ እንዳነቃቁት አይነት እቅድ እኛም ኢትዮጵያውያን ያስፈልገናል። ለዚህ ደግሞ ሁሉም ኢትዮጵያዊና የኢትዮጵያዊ ማንነት ያለው ማን ኛውም ግለሰብ ያለውን ኃይል፣ ጉልበት፣ ግንኙነትና አቅም መጠቀም አለበት። ተባራሪ መረጃዎች እንደሚጠቁሙት በአማራ ክልል ከሰሜን ወሎ ዞን የዞኑ ዋና ከተማ ወልዲያን ጨምሮ 12 ወረዳዎች፣ በደቡብ ወሎ ደሴንና ኮምቦልቻን ጨምሮ 18 ወረዳዎች፣ ኦሮሞ ብሔረሰብ አስተዳደር ከሚሴን ጨምሮ 5 ወረዳዎች፣ ከሰሜን ሸዋ ሸዋሮቢትን ጨምሮ 8 ወረዳዎች፣ በዋግምራ ብሔረሰብ አስተዳደር ሰቆጣን ጨምሮ 7 ወረዳዎች፣ ከሰሜን ጎንደር አዲ አርቃይን፣ በአፋር ክልል ዞን 1ና 2 ወደ 4 ወረዳዎች በወራሪው ኃይል ሙሉ ለሙሉ ወድመዋል። በእነዚህ አካባቢዎች ሴቶች ተደፍረዋል፣ ንጹሃን ተገድለዋል፣ ሕፃናት ያለ ወላጅ ቀርተዋል። መነኮሳትንና የ80 ዓመት አሮጊትን የደፈረው ወንድም እህቱን እንዲደፍር ያደረገው ይህ ስጋ ለበስ ሰይጣን ከፍተኛ ማኅበራዊ ቀውስ ፈጥሯል። በሌላ በኩል ይህንን ኢትዮጵያን አፈርሳለሁ ብሎ የተነሳውን ቡድን ለመፋለም ከየአካባቢው የወጡ ወታደሮች ልጆችና ቤተሰቦችም አሉ። ስለዚህ ቀጣዩን ጊዜ እንዴት እንወጣው የሚለው ትልቅ ምክክርና ተግባር ይሻል። በውስጥም በውጭም ያሉ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና አፍሪካውያን ኢትዮጵያ ከገባችበት ችግር ለማስወጣት የተለያዩ ጥረቶችን እያደረጉ ይገኛሉ። ዲያስፖራው አሁን ለተቸገሩት ለመድረስ በፍጥነት የተቻለውን እያደረገ ይገኛል። ወጣቶች በየአካባቢያቸው እርዳታ የማሰባሰብ ስራ ላይ ተያይዘውታል። ግን ይህ እስከ መቼ ይቀጥላል? ሰውንንና እንደክማለን፣ ሰውንንና እንዝላለን። የምንሰራውስ ይህ በጎ ስራ እስከ መቼ ይቀጥላል? የተረጂዎችንና የሀገር ግንባታ ሂደቱንስ ምን ያህል ይጠቅማል? አርቲስት ምልከታ እነዚህን ጉዳዮች በተጠና መልኩ ብንሰራቸው ሀገራዊ ግንባታ ሂደቱን በተሻለ መልኩ ሊያፋጥኑልን ይችላሉ፣ ተጎጂዎችንም በዘላቂነት ሊቋቋሙ ይችላሉ ብላ ታምናለች። ለምሳሌ በአሜሪካን፣ በአውሮፓ፣ በኤስያ፣ በካናዳ፣ ሰሜን አሜሪካና አውስትራሊያ የሚገኙ ኢትዮጵያውያን አሁን ላይ ከሚያደርጉት አፋጣኝ ድጋፍ በተጨማሪ ሰብሰብ ብለው ከወደሙት ከ60 በላይ ወረዳዎች ወይም ዞኖች የትኞቹን እኛ ሙሉ ኃላፊነት ወስደን እናልማ የሚል የከተማን ወይም የወረዳ ኃላፊነት ቢወስዱ መልካም ነው። ለዚህ ጥሩ ምሳሌ የሚሆነን የየካ ኮተቤ ሆስፒታል በቅርቡ ከደሴ ከ30 ኪሎ ሜትር ርቀት ላይ የሚገኘውንና በወያኔ ወራሪ ኃይል የወደመውን ሆስፒታል ሙሉ ለሙሉ ለማቋቋም ኃላፊነት ወስዷል። ይህንን መከተል የገጠመንን ምጥ ያሳጥርልናል። ዋሽንግተን ዲሲ የሚገኙ ኢትዮጵያውያን ከሰሜን ወሎ 2ና 3 ወረዳን የማቋቋም ኃላፊነት ቢወስዱና ተቀናጅተው ቢሰሩ፣ ሎስ አንጀለስና ሚኒሶታ የሚገኙ ኢትዮጵያውያን በጋራ ሆነው የደቡብ ወሎን የተወሰነ ወረዳ የማቋቋም ስራ ቢሰሩ፣ ዳላስና አትላንታ ከቺካጎ ጋር ተጣምረው ሰሜን ሸዋን ቢያቋቁሙ፣
ቶሮንቶ፣ ኦቶዋና ሞንትሪያን የዋግምራ ብሔረሰብን ቢያቋቁሙ፣ አውሮፓ የሚገኙ ኢትዮጵያውያን እንዲሁ ተቀናጅተው የአፋር ዞኖችን ቢያቋቁሙ እና ሌሎችም እንዲሁ ከወረዳ እስከ ቀበሌ ለማቋቋም ቢሰሩ ጫናችን ዝቅ ይላል። ጠላቶቻችንን ማሳፈር እንችላለን። እንደ ቤተሰብ በሚሊዮኖች የሚቆጠሩ ኢትዮጵያውያን ቤተሰቦች አሉ። ስለዚህ አንድ ኢትዮጵያዊ ቤተሰብ አንድ የተፈናቃይ ወይም በጦርነት ወላጁን ያጣ ወይም የወታደር ልጅን ለማሳደግ ቢወስድ፣ ቢያስተምር፣ የሞራል ድጋፍ ቢያደርግ ከቀጣዩ ጊዜ በቀላሉ እናገግማለን። ባህር ዳር፣ አዲስ አበባ፣ ጎንደር፣ ጅግጅጋ፣ ሐዋሳ፣ አዳማ፣ ሐረር፣ ጅማ፣ ድሬዳዋና ሌሎችም ቦታዎች የሚገኙ ኢትዮጵያውያን በቤተሰብ ደረጃ ወይም ወዳጆች ተሰብስበው አንድ የተጎዳን ቤተሰብ ለመርዳት ቢንቀሳቀሱ ወይም ልጅ ለማሳደግ ቢሰሩ ወይም የሞራል ድጋፍ ለመስጠት ቢያስቡ መልካም ነው። ምናልባት በአንድ ቢሮ አካባቢ የሚሰሩ 100 ሰራተኞች በወር ውስጥ ከ20 ቀን በላይ የሚጠጡትን የ7 ብር ቡና ለሁለት ቀናት ብቻ ብለው ቢተውት ለአንድ ቤተሰብ 1400 ብር መላክ ይችላሉ። የሁለት ቀን ቡና ለእኔና ለእናንተ ምንም ነች፣ ለዚያ ቤተሰብ ግን ዓለም ነች። ይህ ሥራ ለዲያስፖራ ብቻ የሚተው አይደለም። በህወሓት ልክፍት ያልተለከፉት ሌሎች የኢትዮጵያ ክፍሎችም ከምንጊዜውም በላይ መስራት አለባቸው። ወሎና ሸዋ ምርት አላመረቱም። ስለዚህ እነ አርሲ፣ ባሌ፣ ጎጃም፣ ደቡብና ሌሎችም አካባቢዎች ከምንጊዜውም በላይ ወገባቸውን ሸብ አድርገው መስራት አለባቸው። የተጎዱ ቤተሰቦችን መደገፍ አለባቸው። ስራዎችን በተቀላጠፈ መልኩ ለመስራትና ማን ምን ይስራ የሚለውን ለመወሰንና ለመዘጋጀት ቅድሚያ ጥናት መሰራት አለበት። በወራሪው ቡድን የተዘረፉ መርፌ ሳይቀር እያንዳንዷ ንብረት፣ የተደፈሩ ሴቶች፣ የተገደሉ ንጹሐንና እያንዳንዱ ጉዳት መለየት አለበት። ከዚያ ወዳጆቻችንን አስከትለን እኛ ከፊት ሆነን ወደ ተግባር ለመግባት ነገሩን ቀላል ያደርገዋል። አሸናፊዋን ኢትዮጵያ እንገነባለን። አርቲስት ምልከታ።